ضاد الف ظاء ضا الف عين غين همزه عين زا غين صاد عين ضاد غين باعين دال تا غين ذال همزه همزه همزه, همزة فا قاف واو قاف واو فا واو فا قاف لام قاف قف... لام يا فا ميم ميم حميم ለሚም ታሚም ሚምተ በዋርክላው ፊክም እንሻላ በዚህ መልኩ ው በአጠቃለይ ጠቀላርጎቤ ነው እዚ ላይ እንደምንመለከተው አደርሱ ለአዎን ላይ የያየናቸው ፊደሎች ናቸው ወላኪን እንዴት እንደምናያይዛቸው ሙረከባያኔ እንዴት ትርኪብ እንደምናረጋቸው አንዱን ከአንዱ ጋር እንዴት ማገጣጠም እንደምንችል የምናውቅበት ዘደ ነው ማለት ነው ሶስትን ፊደል በአንድ ማያያዝ ሁለትን ፊደል በአንድ ማያያዝ አንዱ ፊደል ብቻውን ሆኖ ደግሞ የተለያየ መልክ እንዳለው ማወቅ ነው የተለያየ መልክ እንዳለው ለማወቅ ይረዳናል ማለት ነው ምሳሌ ላም ከባጋ ሲያዝ ከዛል ጋር ሺን ከላም ጋር ሳድ ከዛ ጋር ሲያያዝ የተለያየ መልክ እንዳለው በፊት ያየነው ብቻ እንዳልሆነ መተለን እንደዚህ ያለ ሀ ላየንም ነበር እንደዚች አይነትም ሀ አላየንም ነበረ ግን የተለያዩ ሀ እንዳሉ እና ደግሞ ከሌላ ቦታ ከሌላ ፊደር ጋር ሲገናኙ የተለያየ አይነት መልክ ወይም ሸክል ይዘው እንደሚመጡ መተለን እዚጋ በአይን ዳል ስንል አይን ተቆርጣን የሚመጣችሁ እዚህ ላይ እንደዚሁ ነው የመጣችሁ እንጂ ኖርማል አይን አደርሱ ለአወለ ያየነዋል አልመጣም እንዲሁም ምገይን እንዲሁም የተለያዩ ሀምዛ እንደሚመጡ አሁን ነዚ ሶስቱ ሀምዛ ናቸው አሊፍ ዋው ያ እነዚህ ተሸካሚ ናቸው እንጂ ሀምዝ ከላይ ያለው የሚቀራ ታችኞቹ አይቀሩም ይህን ማወቅ ይጠበቅብናል ስለዚህ በዚህ መልኩ ነው ፊደልን አንዱን ከአንዱ በማያያዝ ምን አይነት መልክ እንደሚያመጣ እንዲሁም ድምጾችን ምን አይነት አገድ መቅራት እንዳለብን የሚያስረዳ ነገር ነው ማለት ነው ሌላ የለውም ዋናው ትምህርት ከዚህ እያደር ያን እያ እያያገጣጠምን ለመሄድ ያክል ነው ማለት ነው ፊደሎች ደግሞ አንዱ ከአንዱ ጋር በሚያያዝበት ጊዜ የተለያዩ መልክ ይዘው እንደሚመጡ የሚቀያየሩ እንደሆኑ ለማወቅ ነው ማለት ነው ቀጣይ ደርስ እስከምንገናኝ ባረክላሁ ፊኩም አላ ስብሓን ወተላ ያግራልን ስለሁሉም ነገር ማለት ነው ስራችን ላ አላ ወተላ ብቻ ጥርት ያድርግልን ወሰላሙ አለይኩም ወረመት ላ ወበረካቱ